ሰላም ሰላም እንደናችሁ ወደነ ተከብራችሁ ቻናችን ተከታታዮች እንደናችሁ ጠፍቻለሁ ቃልው እሺ ዛሬ ደግሞ አሪፍ ሚገርም ኦንላይን ስራ አግኝቻለሁ 20 ሰው ብቻ በማስከፋት ሚከፍል በቀን 1 ዶላር ሚከፍል የዌብሳይቱ ስም በርሌም ሜል ይባላል እሷን ክሊክ አድርገን እንገባለን በጣም በጣም አሪፍ ስራ ነው መጀመሪያ ላይ ከላይ እዚህ ጋር እንደምትታዩት ዩዘር ኔም ጽፋላችሁ ፓስወርድ ጽፋላችሁ እዚህ ጋር ፓስወርድ ያውቶማቲካሊ በእኔ ስልክ ቁጥር አገኝቷላችሁ ይሄም ደግሞ እዚህ ጋር ስልክ ቁጥር ጽፋላችሁ Telegram ኢሜል አድሬስ እዛ ጌት ኮድ ትለታላችሁ ከዛ ኢሜላችሁ ጋር ሄዳችሁ ኮዱን አመጣችሁ እዚህ ጋር ተሞላላችሁ ከዛ ይሄኛውን ተሞላላችሁ እዚህ ጋር ሎን እዚህ ጋር ከዛ በኋላ ሪጅስተር ትላላችሁ እኔ ጋር ሪጅስተር ስላደረኩኝ አለኝ ጽፌ ገባለሁ ማለት ነው ማልቲፕሊ አካውንት አይቻልም ባንት ሆናላችሁ ምን እንደምትሉት ሞልቻለሁ ሎጊን ልዋለሁ ይሁን እንደምታው 3 ዶላር ነው ከዚህ ቀደም የሪሜምበር ሳደረኩ ነው ይሁን እንደምታውት ኢንቫይት 20 ፍሬንድ አርጉ ነው የሚለው 20 ፍሬንድ ኢንቫይት ካረጋችሁ በቀን 1 ዶላር ሰራላችሁ ማለት ነው በወር 3000 ብር ነው የምትሰሩት ማለት ነው ይሄ ማለት ማንም ሰው ለፍቶ እንኳን ማያገኙ ነገር ነው ያገኛችሁ ያላችሁት ማለት ነው ጋይሶች እዚህ ጋር መታችሁ ግራፒንግ ምትሩ አንተነ ካላችሁ ከዛ በኋላ ስታርት ምትሩ አንተነ ካላችሁ ማለት ነው ይሄ የናንተ ስቴፕ ነው እኔ ሚኒመም ደርሻለሁ በቃ የሜምበር ኤክስፒአርድ ብሎኛል ምክንያቱም አንዴ የሚፈቀድልኝ 0 ላይ ስለሆንኩኝ ኦፕን ሜምበር ብዬ በቀን መሰራው እዚህ ጋር ይውት 0.25 ነው ኦርደር ምናረገው ደግሞ 4 ነው አስባችሁታል በቀን 1 ዶላር ነው የሚከፍለው ዶላር ደግሞ በአሁን ሰዓት 100 ብር ገብቷል ማለት ነው ጋይሶች ከዛ በኋላ እዚች ጋር ኢንቫይት ምትሏን ነክታችሁ ለሰዎች ትጋብዛላችሁ ማለት ነው ከዛ የሰውየውን ዩዘር ኔም ዲስክሪፕሽን ስራ አስቀምጥላችኋለሁ 20 ሰው አስገብታችሁ ስጨርሱ እንደውም ድለኛ ናችሁ 30 ሰው ነበረ በእኛ ጊዜ 30 ሰው ነበር አሁን 20 ሰው ነው ሁላችሁም ግቡልኝ 20 ሰው ግቡና ዊዝድሮዋል ማድረግ የገንዘቡን ዊዝድሮዋል አድርገች የፓይመንት ፕሮፍም ማሳያችሁ ይሆናል ከዛ ቲም ለማየት ከፈልጋችሁ ቲም ሪፖርት ላላችሁ እኔ ቲም ሳይዝ ማንንም አልጋበዝኩ ማለት ነው ይሁን እንደምታዩት 0 ነው 1 ነው withdrawal ደግሞ my wallet ምትሉ አንተነ ካላችሁ ከዛ በኋላ withdrawal ትላላችሁ ማለት ነው ከዛ እዚህ ጋር ጽፋችሁ የኔን እንትን አስቀምጫለሁ withdrawal amount ጥፌ እዚህ ጋር ፓስወርድን ጠቅጠቅ አርግቼ withdrawal ማድረግ ይችላል ማለት ነው recharge ደግሞ ማድረግ ለምትፈልጉ ይሄ optional ነው አስገድደም ግድ ማድረግ የፈለጋችሁ ሰዎች አይኔ ሰው አልጋብዝም ዲው recharge አረጋለሁ ምትልኩ copy አርግታችሁ ካፍላችሁ ስጨርሱ እዚህ ጋር i have paid million ተነካላችሁ submit successful ይላችኋል ከዛ በኋላ ራሱ አውቶማቲካሊ ባላንሳችሁን እዚህ ጋር ቁጭ ያደርግላችኋል ከዛ በኋላ አፕግሬድ ማድረግ ነው ግን ሰው በማስገባትም መስራት ይችላልላችሁ በተረፈ ለምንም ያቀታችሁ ነገር የለም ማለት ነው ጋይሶች ያልገባችሁ ጥያቄ ምንም ካለ እዚህ ጋር ሰርቪስ ምትሉ አነክታችሁ ወደዚህ ምርጫ ወስዳችኋል ከዛ በኋላ እነኚህን ኦፕሽን ምርጫዎች ኦፕሽኖች አይታችሁ ወደ ሰርቪስ ወደ ቻናላችሁ ጆይን ማድረግ ትችላላችሁ ማለት ነው የተከበራችሁ ቻናላችን ቤተሰቦች እንደዚህ አይነት ቁም ነገር አዘል ቻናሎች እንዲደርሱ ሰብስክራይብ ማድረግ ሆነ እርሱ በቀጣይ ቪዲዮ መሰራላችሁ ምንድነው ፓይመንት ፕሮፍ ነው ውድነት የተከበራችሁ ቻናላችን ቤተሰቦች ይሄን ቻናል ሰብስክራይብ በማድረግ ቤተሰብ ይሁኑ